የዲጂታል ነዳጅ ግብይት በአዲስ አበባ ከሚያዝያ 16 ቀን 2015 ዓ.ም ጀምሮ በሀገር አቀፍ ደረጃ ደግሞ ከግንቦት 1 ቀን 2015 ዓ.ም ጀምሮ ተግባራዊ መደረግ መጀመሩ ይታወሳል። የባለስልጣኑ የነዳጅ ውጤቶች ግብይት ስታንዳርድ ጥናትና ምርምር ዳይሬክተር ለሜሳት ሁሉ ለኢትዮጵያ ዜና አገልግሎት እንደገለጹት የነዳጅ ግብይት በዲጂታል መካሄዱ ብዙ ጥቅሞች አስገኝቷል። በተለይም በዘርፉ ያለውን ኮንትሮባንድ በመቆጣጠር የነዳጅ ብክነትን በማስቀረትና የነዳጅ ግብይት ስርዓቱንም ቀልጣፋ በማድረግ ከፍተኛ አስተዋጽኦ አበርክቷል ነው ያሉት። ይህንንም ተከትሎ የዲጂታል የነዳጅ ግብይት በዲጂታል ስርዓት መካሄድ ከጀመረ አንስቶ እስካሁን 124 ቢሊዮን ብር የሚገመት ግብይት መፈጸሙን ዳይሬክተሩ አብራርተዋል። በዲጂታል ብቻ የተሸጠው ከወሰን እስከ 124 ቢሊዮን ብር ሽያጭ ተከናውኗል ብሎ መውሰድ ይቻላል። ከዚህ ውስጥ እንግዲህ ድጎማ ተጠቃሚዎች ወደ 91 ቢሊዮን ብር ነው። ይሄ ድጎማ ሜታል ለመድጎማ የሚጠቀሙ ተሽከርካሪዎች ያ ከመጀመሪያውም ጀምሮ እነሱ ስለሆኑ በዚህ ሲስተም የጀመሩት ወደ 91 ቢሊዮኑ ብር በድጎማ ተጠቃሚ ተሽከርካሪዎች የተከናወነ ግዢ ነው። ድጎማ የማይጠቀሙ አሁን በዚህ በአስገዳጅ ከሆነ በኋላ ግን ድጎማ የማይጠቀሙ ተሽከርካሪዎች ራሳቸው ባለፉት ጥቂት ወራት ወደ 32 ቢሊዮን ብር ግዢ ፈጽመዋል። በቅርቡ በወረቀትና በሰው ንክኪ የሚፈጸም የነዳጅ ኩፖን ሽያጭ አገልግሎት አሰራርን በዲጂታል ኩፖን ለመቀየር በሂደት ላይ መሆኑን ጠቁመዋል። ጎን ለጎንም የድጎማ ስርዓቱን ያለ አግባብ የሚጠቀሙ ተሽከርካሪዎችና የነዳጅ ማደያዎችን በሕግ ተጠያቂ እንዲሆኑ እየተሰራ መሆኑንም ገልጸዋል። የታለመ ድጎማ የተፈቀደላቸው የተሽከርካሪ አይነቶች አሉ። እነዚህ የተሽከርካሪ ምድቦች በሕዝብ ትራንስፖርት ላይ የተሰማሩ ናቸው። ፈቃድ ወስደው ህዝብን በማገልገል ላይ የተሰማሩ ናቸው። ነገር ግን ምንድን ነው የህዝብ ትራንስፖርት ፈቃድን ይተዉና ወደ ኮንትራት ስራ ይሄዳል። ተሽከርካሪው በሌለበት ነዳጅ የሚቆርጡላቸው አንድ ተሽከርካሪ ጋራዥ ሆኖ ስራ ላይ ሳይሆን ወይ ተሸጦ ወይ ሌላ የኮንትራት ስራ ላይ ሆኖ ግን ድጎማ ይወስዳሉ። ይህን የሚያደርጉ ማደያዎች አሉ፣ ተመሳጥሮ ማለት ነው። ጥቅሙ ሼር የሚያደርጉና እንደዚህ ነው። ያልተገባ ጥቅም ማለት ይሄ ነው። በህዝብ ትራንስፖርት አገልግሎት ላይ ሳይሰማሩ ድጎማውን የመውሰድ ሁኔታ ነው የነበረው። እነዚህ ተሽከርካሪዎች በሺዎች የሚቆጠሩ ተሽከርካሪዎች መረጃቸው ተጣርቶ በህግም እንዲጠየቁ የወሰዱትም ገንዘብ ተመላሽ እንዲያደርጉ በዚህ ድርጊት ውስጥ ተሳታፊ የነበሩ ማደያዎችም ላይ እርምጃ የተወሰደባቸው ናቸው።